ሰላም ጤና ይስጥልን ውድ ተከታታዮቻችን የዕለቱን አጫጭር ወሬዎች ይዘንላችሁ መጥተናል። በዚህ ወሬ ሰዓታችን በኦሮሚያ ክልል ምዕራብ ወለጋ ዞን ባምቦ ጋምቤል ወረዳ ቁጥራቸው ያልታወቁ ሰላማዊ ሰዎች መገደላቸውን በአዲስ አበባ የተመድ ስደተኞች ከፍተኛ ኮሚሽን ምክትል ኃላፊ ከኃላፊነታቸው እንደተነሱ ቢቢሲ አማርኛ አረጋግጫለሁ ማለቱን፣ በትግራይ ክልል ጊዜያዊ አስተዳደር የመቀሌ ከንቲባ ከኃላፊነት መልቀቃቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ስለ ኤርትራውያን የተናገሩት ከአውድ ውጭ እንደተተረጎመባቸው መናገ ሀገራቸውን 336 ኢትዮጵያን ፍልሰተኞች ወደ ሀገራቸው መመለሳቸውን፣ ግብጽና ሱዳን የናይል ውሃ ድርሻቸውን ላለማስነካት የያዙትን አቋም ሳውዲ አረቢያ፣ ኩዌት፣ ኦማንና ባህሬን መደገፋቸውን በተመለከተ አጫጭር ወሬዎችን ይዘንላችሁ መጥተናል። ለቻናላችን አዲስ ከሆኑ ሰብስክራይብ ያድርጉ፣ የደውሉም ምልክት ይጫኑ። በኦሮሚያ ክልል ምዕራብ ወለጋ ዞን ባምቦ ጋምቤል ወረዳ ቁጥራቸው ያልታወቁ ሰላማዊ ሰዎች እንደተገደሉ የኦሮሚያ ክልል መንግስት መናገሩን ፋና ብሮድካስቲንግ ዘግቧል። ቦኔ በተባለ የገጠር ቀበሌ ግድያው የፈጸሙት የኦነግ ሸኔ ታጣቂዎች እንደሆኑ የክልሉ መንግስት ባወጣው መግለጫ ገልጧል። ለአማራ ብዙሃን መገናኛ አስተያየታቸውን የሰጡት ከግድያው የተረፉት ነዋሪዎች በበኩላቸው ከግድያው በኋላ በአካባቢው የደረሱ ጸጥታ ኃይሎች እርምጃ እንድንወስድ አልታዘዝንም ማለታቸውን ተናግረዋል። በአዲስ አበባ የተመድ ስደተኞች ከፍተኛ ኮሚሽን ምክትል ኃላፊ ከኃላፊነታቸው እንደተነሱ አረጋግጫለሁ ሲል ቢቢሲ አማርኛ ዘግቧል። ምክትል ኃላፊው ማቴጂስ ሊሮቴ ከኃላፊነታቸው የተነሱት መንግስት በትግራዩ ግጭት ገለልተኛ አልሆኑም በማለት ባቀረበው ቅሬታ ነው። ተመሳሳይ ቅሬታ የቀረበባቸው ሌሎች ኃላፊዎች እንዳሉ ዘገባው የመንግስት ምንጮች ጠቅሶ አመልክቷል። በትግራይ ክልል ጊዜያዊ አስተዳደር የመቀሌ ከንቲባ ከኃላፊነት እንደለቀቁ አዲስ ስታንዳርድ ዘግቧል። ከንቲባዋ ታክልቲ ኃይለስላሴ ከኃላፊነታቸው ለምን እንደለቀቁ ከመግለጽ እንደተቆጠቡ ዘገባው አመልክቷል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በሰጡት ጋዜጣዊ መግለጫ ላይ ስለ ኤርትራውያን የተናገሩት ከአውድ ውጪ እንደተተረጎመባቸው ለኢትዮጵያ ቴሌቪዥን ተናግሯል። ዲና ከአውድ ውጪ ተተርጉሞብኛል ያሉት ኤርትራውያን ከኢትዮጵያ የተለያዩበትን ቀን አይወዱትም በማለት የተናገሩት ነው። መስሪያ ቤታቸውና መንግስት የኤርትራን ሉዓላዊነት እንደሚያከብሩ ዲና ጠቅሷል። የፌዴራል ዋና ኦዲተር ገመቹ ዱቤሶ ከኃላፊነት እንደለቀቁ የኢትዮጵያ ኢንሳይደር ዘግቧል። ገመቹ ላለፉት 12 ዓመታት የፌዴራል ዋና ኦዲተር የነበሩ ሲሆን አሁን ከኃላፊነታቸው የለቀቁት የሥራ ዘመናቸው በመጠናቀቁ እንደሆነ ዘገባው አመልክቷል። የፌዴራል ዋና ኦዲተር እጩ መርጠው ለሹመት ለሕዝብ ተወካዮች ምክር ቤት የሚያቀርቡት ጠቅላይ ሚኒስትሩ ናቸው። 336 ኢትዮጵያን ፍልሰተኞች ወደ ሀገራቸው እንደተመለሱ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። ፍልሰተኞቹ ወደ ሀገራቸው የተመለሱት መንግስት በሳውዲ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን በሳምንቱ ለመመለስ በያዘው ጥረት ነው። ግብጽና ሱዳን የናይል ውሃ ድርሻቸውን ላለማስነካት የያዙትን አቋም እንደሚደግፉ የሳውዲ አረቢያ፣ ኩዌት፣ ኦማን እና ባህሬን ማረጋገጣቸውን የግብጽ ጋዜጣ ዘግቧል። የተባበሩት አረብ ኤሚሬቶች በበኩሏ የህዳሴው ግድብ በድርድር እንደገና እንዲቀጥል ጥሪ አድርጋለች። ሀገራቱ አቋማቸውን ያሳወቁት ፕሬዝዳንት አብዱል ፈታህ አልሲሲ ግብጽ ከውሃ ድርሻዋ አንዲት ጠብታ አታስነካም በማለት ባስጠነቅቁበት ማግስት ነው። ክቡራን ተከታታዮች የዕለቱ አጫጭር ወሬዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ለኢትዮጵያና ለዜጎቿ።